ማለት በምን አግባብ ነው ሴቶችና ህጻናትን ወጣቶችን ተጠቃሚ ማድረግ የሚችል የሚለውን ክህሎታቸውን እንትን በማለት በኩል ከዛ ደግሞ ግብአት አካባቢ በምን መንገድ ምን ብናሟላ ተጠቃሚ እናደርጋቸዋለን፣ በምን አግባብ ብናደራጃቸው ብናሳትፋቸው ተጠቃሚ እናደርጋቸዋለን፣ ምን አሰራር እንከተላለን የሚለውም ከዛ ጋር ተያይዞ ደግሞ አፈጻጸም ቁርጠኝነት፣ ይህን ስራ ለመስራት ሴቶችና ህጻናትን ወጣቶች ተጠቃሚ ለማድረግ ቁርጠኝነት ይጠይቃል። ስራ መጀመሪያ እቅድ ነው። እቅድ እንግዲህ ከጽህፈት ቤት እስከ ግለሰብ ይጀምራል ማለት ነው። ስለዚህ ያው ያለ እቅድ የሚሰራ ስራ ውጤታማ ስለማይሆን የስራችን መጀመሪያ እቅድ አቅደን ወደ ተግባር ገብተናል ማለት ነው። ከዛ ውጭ የጽህፈት ቤት ባለድርሻ አካላትን ማለትም የቀበሌ ዋና አስተዳዳሪዎችን፣ ስራ አስኪያጆች፣ የሴትና የወጣት አደረጃጀት መሪዎችን እቅድ ኦሪንቴሽን ሰጥተን ለተቀምዱ ወደ ቀበሌ በማውረድ የአመለካከት ወይም የክህሎት ክፍተቶችንም እንዲሞሉ ስራውም ደግሞ በዛ መንገድ ውጤታማ እንዲሆን እነዚህን ተግባራት ወደ ቀበሌ በማውረድ ውጤታማ ስራ ለመስራት ጥረት ተደርጓል ማለት ነው። ከዛ ውጭ በሙያዊ ብቃታቸው የተሻሻሉና የአገልጋይነት ስሜት ያላቸው የቀበሌ አመራሮች፣ ባለሙያዎች፣ የሴትና የወጣት መሪዎች፣ የአጋር አካላትም በተመሳሳይ ሙሉ በሙሉ ባይሆንም በተወሰነ መንገድ የአገልጋይነት ስሜታቸው የተሻሻሉ ባለሙያዎች እና የአደረጃጀት መሪዎች እንደነበሩ አይተናል ማለት ነው። በድክመት ተግባራትን አቀናጅቶ ያለመምራት ችግር ነበር ነው። በኋላ አብይ ተግባር ላይ ወይም አደረጃጀቶች አካባቢ ስንመጣ አንዳንድ ቀበሌዎች አንዱ ተግባር ላይ ውጤታማ ይሆኑና ሌላው ተግባር ላይ ደግሞ ወደኋላ ይሆናሉ። አንዳንዶቹ ደግሞ በሁሉም ተግባር ወደ መጨረሻ የሚወጡ አሉ። የምን ነው አቀናጅቶ ያለመምራት ችግር ነው ማለት ነው። ተግባራት በተንጠባጠብ መንገድ ሳይሆን በተቀናጀ መንገድ መሰራት ስላለባቸው መንጠባጠቦች ነበሩ ማለት ነው። ሌላኛው የቁልፍና በይ ተግባሮቻችን አፈጻጸም ምን ላይ ደረሰ ብሎ በመከታተል በመደገፍና ጥብቅ ዲሲፕሊን እየገመገሙ በመምራት በኩል ውስንነት ነበረ። እንዲያውም እቅድ ኦሪንቴሽን ከተሳተፉ በኋላ ያ ተግባር ቀበሌ ወተት ምን ደረጃ ላይ ነው ብለን ስናረጋግጥ ግን ወደ ተግባር ያልተገባበት በተሰጠው እቅድ ኦሪንቴሽን ግን በታታሪነት እና በቁርጠኝነት ያልተሰራ በጣም መት እንደነበረ ሁሉም ቀበሌ ባይሆን የተወሰነ ቀበሌ ላይ እንዲገኝ ተግባሮች ነበሩ ማለት ነው። ከዛ የበሰለ ግምገማ ለማድረግ ውጤት እያሰቡ መስራት ላይም ክፍተት አለ። የበሰለ ግምገማ ማለት ኮማንድ ፖስት ላይ ለምሳሌ የሴቶች፣ የወጣቶች፣ የህፃናት ጉዳይ አጀንዳ ተይዞ ሲቀመጥ በትኩረት ተይዞ የማይገመገምበት እንጂ ምን ያህል አባል ተፈራ፣ ምን ያህል ገቢ ተሰበሰበ በሚል እያንዳንዱ ተግባር በጥልቀት መገምገም ነበረበት። ከዚህ አኳያ የበሰለ ግምገማ እያደረጉ በመምራት በኩል ክፍተት ነበረ ነው። ሌላኛው የሴቶች የወጣቶችና የህፃናት ተሳትፎ ዝቅተኛ መሆን፣ ራሳቸው ሴቶችና ወጣቶች ንቁ ተሳታፊ አድርገው ወይም ንቁ ተሳትፎ አድርገው ተጠቃሚ ራሳቸው ሳሉ ኑ በልማት ቡድን ተደራጁ፣ ኑ የአደረጃጀት አባል ሁኑ ሲሏቸው በአግባቡ የግንዛቤ ፈጠራ ስላልሰራን የእነሱ ተሳትፎ ደግሞ ዝቅተኛ። ግንዛቤ እንፍጠርላቸው ስንላቸው እኮ ቤተክርስቲያን አካባቢ እየተደበቁ የሚሄዱ የሮጡ የሚሄዱ የሚሰጠውን ትምህርትም ላለመስማት የሚዘጋጁ ሴቶች ብዙ ናቸው። ወጣቶችን በተመሳሳይ ከዚህ አኳያ ራሳቸው ሴቶችና ወጣቶችም ተጠቃሚነሱ ሆኖ ሳለ ግን በሚፈለገው ልክ ተሳታፊ አልነበሩም ማለት ነው። ስለዚህም በቀጣይ በትኩረት ይዘን ምንሰራ ይሆናል ማለት በቀጣይ እናሰራጫለን። ነገር ግን የሚመለከታቸው ሴቶችና ወጣቶች አካባቢ ደርሰው የሚፈለገውን ስራ ሳይሰሩ የሚቀሩበት ሁኔታ ስላለ እነዚህን ግብዓቶች ተጠቅመን ለስራችን ማሳለጫ በማድረግ በኩል ክፍተቶች ነበሩ ማለት ነው። ከዛ ውጭ የስራችን መሳለጥ ከጀርባችን ሆነው ሲያግዙን የነበሩ የአደረጃጀት ስራዎች አሉ። ስለዚህ ከሴትና ከወጣት አደረጃጀቶች አኳያ በጥንካሬና በድክመት ምን ነበር የሚለውን ስናይ ያው የተቋማችን የህዝብ ክንፍን ብለን እንጠራቸዋለን። እነዚህን አደረጃጀቶች በጥንካሬ ከአደረጃጀቶች አኳያ ጥቅል ማለት ነው ያየነው የህዝብ ክንፍ አደረጃጀቶችን ተቋማዊ አቅም ለማጎልበት እና ያለባቸውን የአመለካከት የክህሎት እንዲህ የግብዓት ችግሮችን ለመሙላት ከኛ ከሴቶች ህፃናት ወጣቶች ተቋም ጋር በመሆን የጋራ እቅድ ኦሪንቴሽን ሰጥተዋል። ሁሉም አደረጃጀቶች ስድስቱ አደረጃጀቶች ማለት ነው በጋራ
የወጣት ማህበር የሴት ማህበር በየራሳቸው ያቀርባሉ። በጋራ ደግሞ የሴቶች ጉዳይ ኃላፊዋ የሮጫ አደረጃጀቶች ይዛ ደግሞ አንድ ቅዳል በተባለ ደርቧል ነው። ሌላኛው አደረጃጀቶች የራሳቸውን ስራ አስፈጻሚዎች በአዲስ በማዋቀር ለማጠናከር ጥረት አድርገዋል። 55% በሚካኤል 53.53%፣ ድዋራ 50.6%፣ አሄት ኢጣሊያ 50.2%። ሌሎች 17 ቀበሌዎች ዝቅተኛ ነው ማለት ነው አፈጻጸማቸው። ምግብ ሀብት ያልተሰበሰቡ ቀበሌዎችም አሉ። ገበዘ ማርያም 0.01፣ ገነት ከተማና ሻት ቀበሌዎች ምግብ ሀብት ያልተሰበሰባቸው ተብሎ ከሂደቱ የተሰጠን መረጃና የጋራ ያደረግነው ነው ማለት ነው። ለመሰናም ላይ የደገፉ ቀበሌዎች 6 ናቸው። ከንገጣ 6፣ ዛምቤት 12፣ ከባ 11፣ ምርጫ 5፣ ጎሞ 15፣ ደዋሮ 18። ስለዚህ በእነዚህ ጽር አረጋውያንና አካል ጉዳተኛ ላይ የተሻለ ድጋፍ ተደርጓል። በመካከለኛ ደረጃ የደገፉ አረጋውያን ማለት ነው በር ሚካኤል 4፣ ጎረ 3፣ ቤተርፎ 3፣ እንዲራስ 4፣ ድቡና 3፣ ወይበይኝ 2። ወይበይኝ የሚገርመው በገቢ አሰባሰብ አንደኛ ነው። ድጋፍ ላይ ግን ህፃናት አልደገፈም፣ አካል ጉዳተኛም አልደገፈም፣ አረጋውያን ሁለት ብቻ ነው የደገፈ። ፕሮጀክቱ ምንድን ነው? ከተለያዩ ጽህፈት ቤቶች አገልግሎት የማይሰጡ በተለያዩ የመንግስት መስሪያ ቤቶች ክፍሎች የሚገኙ የወዳደቁ እቃዎች ላይ ፕሮጀክት ተቀርጾ ነበር። ከዚህ አኳያ ያው ለእንቁጣጣሽ እና ለፋሲካ መዋያ ሶስቱ ከተሞች ላይ ገነት 5፣ ገበዘ ማርያም 025፣ 015 አድርገን ሁለት ጊዜ ለእያንዳንዳቸው 5500 ለእንቁጣጣሽ እና ለፋሲካ ድጋፍ አድርገን በድምሩ 15000 ብር ለ15 ግለሰቦች ድጋፍ አድርገናል ማለት ነው። እንደተቋም ተረፊ በሆኑ ግለሰቦች ምርመራ ያስኬድልናል ማለት ነው። እኔ ማቅረብ የፈለግኩት ይህን ነው። ስለአዳመጣችሁኝ አመሰግናለሁ።